ሰላም ተመልካቾቼ፣ ቤተልሔም ነኝ። ይህ ዘወትር በዚህ ሰዓት የሚተላለፍላችሁ ኤልቲቪ ሾው የተባለው ፕሮግራሜ ነው። በዚህ ፕሮግራም ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ሃይማኖታዊ ይዘት ያላቸው ጠንካራ ወሬዎች እንደሚተላለፉበት ይታወቃል። እንግዲህ ባለፈው ሳምንት አንድ ማስታወቂያ ሲያልፍ ነበረ። እሱን ለጊዜው ትንሽ እናቆየውና በሚቀጥለው ሳምንት ይዤ እመለሳለሁ። አሁን ግን አንድ ሀገራዊ ወቅታዊ ጉዳይ ስላለ እሱን ለማስቀደም ተገድጃለሁ። ፕሮፌሰር መሐመድ ሀሰን ኢንተርቪው በሚቀጥለው ሳምንት ይተላለፍላችኋል። አሁን ያለሁት የኦህዴድ የቀድሞ ኦህዴድ የአሁኑ ኦዲፒ ጽህፈት ቤት ነው ያለሁት። አቶ ታዬ ደንዳአ እንግዳይ ናቸው። አቶ ታዬ ደንዳአ የኦዲፒ ማዕከላዊ ኮሚቴ አባል ናቸው። በኦዲፒ ማዕከላዊ ኮሚቴ ጽህፈት ቤትም የህዝብ አስተያየትና የህዝብ ግንኙነት ዲፓርትመንት ኃላፊ ናቸው። ሀሳባቸውን እንድትሰሙ እንድትከታተሉ ጋብዛለሁ። አብራችሁ ይቆዩ። አታዬ እንኳን ደህና መጡ ወደ እኔ ፕሮግራም። እንደበድ በድጋሚ እኔም ስለመጣችሁ አመሰግናለሁ። ቢሮ ነው የመጣሁት። በዚህ አስቸጋሪ ሁኔታ ውስጥ ለቃለ መጠይቁ ፈቃደኛ ስለሆኑ እንደ ሀገርም እንደ ድርጅትም አስቸጋሪ ሁኔታ ውስጥ እንዳለን ይታወቃል። እንደዛም ሆኖ ግን ለቃለ መጠይቁ ፈቃደኛ ስለሆኑ ከልቤ አመሰግኖታለሁ በተመልካቾች ስም። እግዚአብሔር ይስጥልኝ። እንግዲህ ወቅታዊ ጉዳዮችን የሀገራችን ወቅታዊ ጉዳዮችን እናነሳለን። እነሱን የግድ መዳሰስ ይፈልጋል እና እንደ ሀገር ወዴት እየሄድ እንዳለን እንደ ድርጅት ማስታወቅ ስለሚያስፈልግ ነው። እስቲ በመጀመሪያ ጥያቄን ማድረገው የፌስቡክ ገጾት ላይ የሚጽፉት አወዛጋቢ ነገሮች አሉ። እንደ ግለሰብ ነው የሚጽፉት ወይስ እንደ ድርጅት ነው? በፌስቡክ ገጽ ላይ የሚጽፋቸው ነገሮች እንደ ግል ነው። እሱ እዛ ላይም አስታውቅ የሚጽፍባቸው ሁኔታዎች አሉ። ይህ መንግስትንም ድርጅትንም አይመለከትም። እንደዚህ የሚሰራበት አካሄድ አለ ወይ? አንድ ሰው የድርጅት አባል ሆኖ የድርጅት ባለስልጣን ሆኖ እኔ ለምሳሌ የእርስዎን እንደ ድርጅት አቋም ነው የምወስደው፣ የእርስዎን የሚጽፉትን የሚወክሉት ድርጅት አሉት፣ በአነሰም በዛም የሀገር መሪ ኖት፣ ካልሆነ ከእንዳካቴው መተው ነው የፌስቡክ ገጹን፣ አልበዚያም ደግሞ እንደ ድርጅት የሚል አቋም ካልሆነ እንዴት እንደዚህ አይነት በሁለት ማሊያ እንዴት መጫወት እንችላለን? አንዳንድ ነገሮች ከዚህ በፊት የነበረ አመለካከትም አሰራርም አለ፣ ግን ደግሞ ያልታወቁ ያልተለመዱ ነገሮች ቢደረጉም ሊገርም አይገባም ማለት ነው። አንድ ነገር ከዚህ በፊት ዓለም ላይ አልነበረም ማለት አሁን አይኖርም ወደፊትም አይመጣም ማለት አይደለም። ዞሮ ዞሮ እኔ ድርጅት ውስጥም ሲሄድ ከድርጅት ውጭም ሲሆን እኔ ነኝ ኖርማሊ። እዛም እዚህም የማራምደው አቋም ያው ነው። ዞሮ ዞሮ ግን እንደ ድርጅት ተወያይተሽ ይሄ የድርጅት አቋም ነው በዚህ መስመር ይሄድ ተብሎ ሲመጣና በአንዳንዴ ቀውስ ሲመጣ ሰው በራሱ በመሰለው በገባው መሰረት በዛ ክራይሲስ ወቅት ማኔጅ ማድረግ ይችላል ማለት ነው። ጽሁፎች እንደ ንግግር አይደለም የሚተረጉሙ፣ በፈለገው ሰው አቅጣጫ የሚበታተናቸው ይታወቃል። ይሄ እሱን ማብራሪያ ይሰጡኛል ለምን ያሉበትን ምክንያት። ግን እንደ ድርጅት አሁንም ልመለስ እና የድርጅት አባሎች የድርጅት ባለስልጣኖች፣ የድርጅት ኃላፊዎች፣ ሀገር የሚመሩ እንደርሱ ያሉ ሰዎች ብድግ ብለው መርህ ጥሰው የሚፈልጉትን የሚያደርጉና ወይም ደግሞ ሀገር ያረጋጋል ብለው የሚጽፉ ከሆነ ያለምንም ምክክር ድርጅቱ በእብሪተኞች ተሞልቷል ማለት ነው። አይ አይደለም፣ በእብሪተኞች ሳይሆን አንደኛ ይሄ እኔ የሚጽፋቸው ጽሁፎች የሚናገራቸው ንግግሮች የእብሪት ነው ወይስ አይደለም የሚለውን ማየት ጥሩ ነው። እሱን ማየት ነው። እብሪት ማን ነው የሚለው? እብሪተኛስ ማን ነው? ምናልባትም እብሪተኝነትን ማውገዝም እብሪት ሊባል ይችላል። ያው እንዳታያይ ነው ማለት ነው። ዞሮ ዞሮ ግን በእኛ ድርጅት ውስጥ ውይይት አለ። የድርጅት መሪሆዎች አሉ። የድርጅት መሪሆው ደግሞ ሰፊ ነው። የእያንዳንዱን ግለሰብ
ማንነት ሙሉ በሙሉ የሚደመስስ አይደለም። ሙሉ በሙሉ የሚደመስስ ሳይሆን በዛ ውስጥ ባለው መዋቅር ውስጥ ግለሰቦች ነጻነት አላቸው። ስለዚህ በዛ መሬት መናገር ምንም የሚጋጭ ነገር አይደለም ማለት ነው። እኔ አስቤ ሲናገር በዛ ደረጃ የተናገርከው የጻፍከው ሀገር የሚበትን የሚበጠብጥ ነው በሚል እስካሁን የቀረበብኝ ክስ የለም። ዞሮ ዞሮ ግን ችግርም ካለ ተዋይተን በዚህ መስመር ማስተካከል ይቻላል ማለት ይቻላል። ግን ዞሮ ዞሮ በእኛ ድርጅት ውስጥ የስራ አስፈጻሚ ኮሚቴ አለ፣ ማዕከላዊ ኮሚቴ አለ፣ በየደረጃው የአደረጃጀት መዋቅሮች አሉ። በዛ ችግር የለም ማለት ነው። ሰሞኑን አነጋጋሪ ስለነበረችው ጽሁፎ ብቻ ማንሳት ነው የፈለጉት። እሱ ወደ እሱ ገና አልመጣውም። በእርግጥ ወደ ዝርዝሮቹ ገና አልመጣውም። ግን በፌስቡክ ገጾ ላይ ከዛሬ አመት ጀምሮ ነውጡ በመጣበት ጊዜ ጀምሮ የሚጽፉትን ጽሁፎች ለማለት ፈልጌ ነው እንጂ እርስዎ ነጥለው እብሪተኛን መናገር እብሪተኛ ሊያስብል ይችላል ያሉበትን እሷን ነጥቧ አግኝቻታለሁ። ግን እኔ ወደ እሱ አልመጣውም። ወደ እሱ ሳይሆን ገና ከመጀመሪያው ጀምሮ ከመፈንቅለ መንግስት ሙከራ ነው ተብሎ ከሚታሰብበት ቀድሞ ከኦነግ ወደ ሀገር ሲገባ ከነበረው አገሪቱ ላይ ከነበረው ግጭት አንስቶ እስከ ሰሞንኛው ድረስ አጻጻፎት ድርጅቱን ይወክላል የድርጅቱ አቋም ነው ወይ ብዬ መጠየቅ የፈለኩት ለዛ ነው እንጂ እርሷ አንዷን ብቻ መዘው እንዳሉት ወደዛ ገና አልመጣሁም። ስለዚህ የሚጽፉት በግሉ ነው። ዞሮ ዞሮ ያ የድርጅት የራሱ ፔጅ አለው። በዛ ፔጅ ላይ የሚጻፈው ጽሁፍ በውይይት የሚለቀቅ ነው። ውይይት በዚህ መስመር መሄድ አለበት ተብሎ በመሪው መሰረት በድርጅቱ እንትን የሚሄድ ነው። ከዛ ባሻገር ግን እኔ የድርጅት አባል ቢሆንም የግል ማንነቴን ደግሞ አለኝ ማለት ነው። እኔ ብቻ ሳይሆን ለምሳሌ እነ ጋንዲም የኢንዲያን ናሽናል ኮንግረስ አባል ቢሆኑም የግላቸው ደግሞ ማንነት ነበራቸው። እንደ ድርጅት የሚያንጸባርቅ አመለካከቶች ነበሩ። እሳቸው ደግሞ በግላቸው የሚያንጸባርቁት አመለካከት ነበራቸው። ስለዚህ በዚህ ደረጃ ድርጅት ገምግሞ ይሄ ነገር አግባብ አይደለም አላለኝም። የግል ፍላጎት አሉት፣ የድርጅትም ፍላጎትም ቢኖር የግል ደግሞ ሀሳብም አሉት እና የግል ሀሳቡ በጣም የሚያመዝንቡ ከሆነ ለምን አክቲቪስት አይሆኑም እርሶ? ይቻላል። እሱም ግን አክቲቪስት መሆን አንድ ነገር ሆኖ እንደ አንድ አክቲቪስት ማንቀሳቀስና በድርጅት መዋቅር ውስጥ ሆኖ ሀሳብን ማራመድ ትክክል ነው ብለን የምንለውን ሌሎች የድርጅት አባላትም አመራሮችም እንዲጋሩት በሁሉም መድረኮች በዛ ደረጃ መንቀሳቀስ ይጠቅማል በሚል ነው እንጂ በግል ቆሞ እንደ ግል ማለት ይቻላል። ግን አንድ ለብቻ ካወጣ ችግር ነው ያለው። ሶ አሁን የግል አመለካከትን ስናንጸባርቅ ወይም ሳንጸባርቅ እኔ በድርጅት ውስጥ ያለው በዛ መዋቅር በድርጅት ውስጥ መዋቅሩን ተከትሎ ማራመድ የምንፈልገውን አስተሳሰብ እናራምዳለን። ከዛ ደግሞ ጀነራል ፐብሊኩንም ደግሞ አድሬስ ማድረግ ያስፈልጋል ማለት ነው። ለዛ ነው እንጂ ለአክቲቪስትነት ምንም ችግር ያለው አይደለም ማለት ነው። ግን አክቲቪስትነት እንድግል አክቲቭ እንትን ማድረግ ነው የሚሆነው። በቅርብ የኦሮሞ ፓርቲዎች በሙሉ ተሰብስበው እንደ ድርጅቶች በሙሉ ከተበታተኑበት ኦፌኮም ነበረ ፈራረም አይቼዋለሁ፣ ኦነግም ነበረ፣ ሌሎች በርካታ ድርጅቶች አንድ ላይ ተሰብስበው ነበረ። መልሰው እንደገና ወደ መበታተን የሚመስል ሁኔታ የመጡበት ሁኔታ ደግሞ ሰሞኑን እያየን ነው። እና ምንድነው የተፈጠረው? ለምንድነው መስማማት ያቃታችሁ? መዋሃድስ መግባባትስ ያቃታችሁ?
ምንድን ነው ፈተናዎቹ? እሱ ላይ አንደኛ አንድ ላይ ሲመጣ ለስድስት ወር የቆየ ውይይት ነበረ። ያ ውይይት በዋና ዋና ጉዳዮች ላይ በመግባባት በፊርማ ተጠናቋል። ከዛ በኋላ ደግሞ መበታተን የሚባለውን ነገር አላየሁም ነው በድርጅቶቹ ማለት ያስቀመጡት የስራዎቹ ነበር። ድርጅቶች የድርጅቶች መሪዎች እኮ ወጥተው ሲያውግዟችሁ ሲቀሟችሁ ሲቆጣችሁ ነበር። እሱን ያንን የሚመሩ አካላት አሉ በስምምነት ውስጥም ስለዛ ስብስብ ማን መቼ እንዴት መናገር ይችላል የሚለው ስላለ እዛ ውስጥ እኔ መግባት አልፈልግም። ግን ዞሮ ዞሮ በክልላችን ሰላም በክልላችን የህግ የበላይነት እንዲሰፍን በክልላችን ህዝቡ በሰላም ወጥቶ በሰላም እንዲገባ መረጋጋት እንዲኖር በዚህ ዙሪያ የሁሉም ፓርቲዎች ኢንተረስት ስላላቸው ስምምነት አለ። እንግዲህ እንደ ድርጅት ተስማምታችሁ ነበር የኦሮሞ ህዝብንም ፎይ ያስባለ ለጊዜውም ቢሆን ደስ የሚልም ክስተት ነበር። ብዙ ሰው ይመኘውም ስለነበረ የኦሮሞ ፓርቲዎች በሙሉ ሰብሰብ ብለው ለህዝባቸው የተሻለ መፍትሄ እንዲወልዱ በህብረት ሲመኘ ነበረበት ሁኔታ ነበር። እንግዲህ ያንድ ቋንቋ ተናጋሪዎች አንድ ባህል ያላችሁ ለአንድ ህዝብ የምትታገሉ ኦህዴድ ደግሞ በታሪክ አጋጣሚ አገር መምራት ይቻለ ያማራውም የትግሪውም የደቡቡም የሐረሪውም የሶማሌውም መንግስት አባት መሆን ይቻለ ድርጅት ሆኖ እንደወጣ ያው የሚታወቅ ነው። እናንተ ሳትስማሙ እናንተ እርስ በርሳችሁ ሳትፈቀሩ አገር እንዴት አርጋችሁ ነው የምትበሩት? እናንተ በጋራ አንድ ላይ መዋሃድ አቅታችሁ እናንተ አመል ለአመል ተቻችላችሁ ባህሪ ለባህሪ ተቻችላችሁ ህዝቦችንም እራሳችሁ ተቀራርባችሁ ሚሻገር ፍቅር ሚሻገር ለህዝቦችን በሙሉ የሚያቀፍ ነገር መስራት ያልቻላችሁ ሰዎች እንዴት ነው ሀገር የምትመሩት? እንዴት ነው ለሀገር መፍትሄ የምታመጡት? አቶ ታየባኩ አንደኛ መፋቀር፣ መዋሃድ፣ መቀራረብ፣ መነጋገር አንድ መሆን ያልቻላችሁ የሚለው ነገር እሱ መስተካከል ያለበት እይታ ነው። ማንኛውም ፓርቲ ይሁን ኢቭን በአንድ ፓርቲ ውስጥም በሁሉም ጉዳዮች ሰው መስማማት አይችልም። ዋናው ጉዳይ ሰዎች በአንድ ሀገር ውስጥ የተለያየ አመለካከት ቢኖራቸውም የተለያየ ማንነት ቢኖራቸውም ግን በመሰረታዊ ጉዳዮች ላይ በሀገር ህልውና ጉዳይ ላይ ተስማምተው መሄድ መቻል አለባቸው። ይሄን እንገነዘባለን። ይሄ እንዲሆን ደግሞ እንደ መንግስት ያው ኦህዴድ ሀገር እየመራ ነው የድርሻ ወይም የአንዳንድ የቦታ እንትኖች ሊኖሩ ይችላል። እሱ ግልጽ መሆን አለበት። ግን በኢትዮጵያ ውስጥ በኦሮሞ ማህበረሰብ ውስጥ አንድነት ይመጣ ዘንድ መነጋገር ይመጣ ዘንድ ሁሉም የመሰለውን አስተሳሰብ እንዲያራምድ ህብረተሰቡም ጋር እንዲደርስ የውይይት መድረክ እንዲስፋፋ ሰው መወያየት እንዲችል ሁሉንም ሁኔታ የቻልነውን ሁሉ አድርገናል ማለት ነው። ሶ ዞሮ ዞሮ ምንድን ነው አገር እየተመራ ነው። ዲሞክራታይዜሽን ፕሮሰስ ላይ ነን። ጀምረናል። አገር የሚመራው ኦቦታይ አገር እንደዚህ ነው የሚመራው በእውነት? አደራውስ ለእናንተስ የተሰጣችሁ በዚህ መንገድ እንድታረጉት ነበረ? የኦሮሞ ህዝብ በእውነት ይቅር ብሏችሁ አልነበረም ወይ? ኦህዴድ ተለውጭ ያለው ሲል ለህዝቡ አጠገብ ቆም ያለው ሲል ለህዝቡ እታገራለሁ ሲል በእውነት የኦሮሞ ህዝብ ይቅር አላለውም ወይ? በእውነት የኦሮሞ ህዝብ እንደገና አቅፎ ከእናንተ ጋር ልጆቻችን ናቸው ብሎ በእውነት ወደዚህ ለውጥስ አልመራችሁም ወይ? እንዴት እንደገና ተመልሳችሁ ትገሉታላችሁ? እንዴት እንደገና ተመልሳችሁ ወታደር ትልኩበታላችሁ? እንዴት እንደገና የኦሮሞ እናት ዘንድሮም ልጇን ትቀብራለች? አቶ ታየ አገር እንደዚህ ነው የሚመራው? በእውነት ተለውጣችኋል እናንተ? እሱ ነገር ግልጽ መሆን አለበት። በጣም ተለውጠናል፣ እጅግ በጣም ተለውጠናል። አሁን ከነበረው ሞትና ቁስል በፖሊስ የደረሰው ጉዳት እጅግ በጣም ትንሽ ነው።
አራት አምስት ሲሆን ቢሆን ነው ችግሩ የተፈጠረው። በዚህ ሀገር ውስጥ የተቀበሩ ፈንጂዎች ብዙ አሉ። የኢትዮጵያ ህዝብም የኦሮሞ ህዝብም መገንዘብ ያለበት አለ። አንደኛው በብሔር ብሔረሰብ መካከል መጠራጠር፣ መጠላላት ወደ ጫፍ መርገጥ አለ። አንዱ ሌላውን የማውገዝ አለ። ሁለተኛው በሃይማኖት መካከል የተቀበረ ፈንጂ አለ። በዚህ ላይ ደግሞ ውስብስብ የኢኮኖሚ ችግሮች አሉ። ስለዚህ የሆነ ችግር ትንሽ ችግር በተፈጠረ ጊዜ ያ ቀውስ ሲነሳ ሌላ ተደራራቢ ቀውሶችን ይዞ ሊመጣ ይችላል ማለት ነው። ሶ ወታደር የሚልከው ፖሊስ የሚሄደው ህብረተሰቡን ለመጉዳት ሳይሆን በዛ አካባቢ በህብረተሰቡ ሰላማዊ ሰልፍ በወጣ ጊዜ ያንን አስተካኮ የሚዘርፉ አሉ፣ ያንን አስተካኮ የሚገሉ አሉ። እሱን ለመቆጣጠር ነው። እሱን ደግሞ ማድረግ ነበረብን፣ ማድረግ አሁንም ይኖርብናል። ይሄ በዛ ደረጃ ወደ ጫፍ ተወስዶ ዛሬም እንዴት ነው ሶ ዋናው ችግር እሱ አካባቢ ለምን ነው ወደ ቀውሶ የመጣ ነው? ለምሳሌ ማን ነው ያመጣ? እሱን ማየት ጥሩ ነው። ምክንያቱም አታቋርጭኝና እኔም እንትን አለኝ ማለት ነው። አሁን ከዚህ በፊት አንድ ወቅት ላይ አምና ነው እርግጠኛ ነኝ ጠቅላይ ሚኒስትር አብይ ጽፈት ቤታቸው በነበሩበት ሰራዊት ጠመንጃ ይዞ ሄዶ ነበር። አንቺም ተቀያለሽ። ያ ሲሆን ጠቅላይ ሚኒስትሩ ማታ ላይ መግለጫ ሲያወጣ ሰራዊቱ እኔን ለማነጋገር ነው የመጣው፣ ተነጋግረን ነገሩን ፈተን ገብቷል ነው ያሉት። ለምንድን ነው የነበረውን ሁኔታ እንደነበረ ማውረድ ይቻል ነበረ። ያ ሲደረግ ምን ሊሆን ይችላል ነው ያሉ ፈንጂዎችን ስለሚያቅ ነው እሱ። በብሔር መተራረድ ሊኖር ይችላል፣ በሃይማኖት በጎሳም ጭምር የተሰበኩ ሰበካዎች የተቀበሩ ፈንጂዎች ኦነስትሊ ካየን በዛ ደረጃ አሉ ማለት ነው። እነዚህን ነገሮች ከግንዛቤ ካስገባን ችግር ራሱ ሲፈጠር ለነዛ ችግሮች ሪያክት ስናደርግ ያንን ከግንዛቤ ማድረግ ነበረብን። አሁን ያኔ ይሄ ከሳንቴ ጠባቂዎች መቀየር ማታ ላይ ማክሰኞ አይ ቲንክ ዛሬ ሳምንት ነው እሱ ነገር። ያ ሲሆን እሱ እንዴት ነው የሆነው? ማን ነው ያደረገው? ተጣርቶ የህግ አግባብ መታየት ያለበት እንዳለ ሆኖ ያ ቢሆን እንዳለ ሆኖ ምንድን ነው መደረግ የነበረበት? አክቲቪስት ጀዋር ደጋፊዎች አሉት፣ ተከታዮች አሉት፣ ይታወቃል። ደግሞ ተከታዮች እንዳሉት ሁሉ የሚቃወሙትም ደግሞ በሚያራምዳቸው አቋሞች በተቃራኒ የሚቆሙ ደግሞ ወገኖችም አሉ። ሶ ችግር ሲፈጠር በእንደዚህ አይነት አካባቢ መደረግ የነበረበት ምንድን ነው? የመንግስት አካል ነበረ። አሁን ጠባቂ ይቀየር ካለ ኃላፊዎች አሉ። ለምንድን ነው የሚሆነው ማለት ይቻል ነበረ። ከዛም ባሻገር የመንግስት ኃላፊዎች አሉ፣ ይተዋወቃሉ፣ ይቀራረባሉ። ይሄ ሆኗል ለምንድን ነው የሆነው ማለት ይቻል ነበረ። እና በዛ አግባብ ነገሩን ማለዘብ ምንም ወደ ቀውስ ሳንገባ ነገሩን መፍታት እንችል ነበር።